ሰላም ደግስልን ውድ ተከታታዮቼ እንዴት ሰነበታችሁልኝ? ሚሪያም ነኝ። ለማታውቁኝ አዲስ ሆናችሁ እንኳን ወደ ቻናሌ ብቅ ብቅ አላችሁ። ሰብስክራይብ ለምታደርጉና ቤተሰብ ለምትሆኑ ተስፋ አደርጋለሁ። ዛሬ ቁጥር 2 ይዘንላችሁ ክፍል 2 ይዘንላችሁ መተናል። የሰባቱ በጣም ውጤታማ የሆኑ ሰዎች ባህሪያትን የምንነጋገርበት ክፍል ነው። ኤማን ለማታውቋት እንግዲህ ጋሚ ራሷን ታስተዋውቅና ወደ ውይይታችን እንቀጥላለን። ቴንክ ዩ በጣም ኢማኑኤላ በላይነህ እባላለሁ። ከዚህ ፊት አንድ ቪዲዮ አብረን በዚህ ጉዳይ ሰርተን ነበረ እና ይህን መጽሐፍ በጣም ወድጀዋለሁ እና ሚሪያም ሁለት ስለሰጠችኝ በጣም አመሰግናለሁ። የምናውቀውን ነገር ያየነው እየተማርን ያለ ነው ከሰው ጋር በማካፈል መረዳት መቻላችን ትልቅ ነገር ነው። በጣም አመሰግናለሁ እና በጣም እናንተም በጣም አመሰግናለሁ። ያወቁትን ማሳወቅ ትልቅነት ነው ሁሌ እንደምለው። ስለዚህ ተማርነውን ልናስተምራችሁ እንግዲህ ብቅ ብለናል። አልባም ጥሪ ናቸው ስለተገኘች በጣም በጣም አድርጌ ነው ማመሰግ እንደዚህ ያላልኳት የሚመቀ ያለፈው ቪዲዮ ላይ በጣም ይቅርታ አለ። እንግዲህ ውሻችንም ታያችሁ እዚህ ጋር ና እሱም አለ አብረውን። እንግዲህ ዛሬ ውሻችን እየጠጣ ውይይታችን እንቀጥላለን ማለት ነው። ሶስተኛው ደግሞ መቅደም ያለበትን አስቀድሙ፣ መቅደም ያለበትን አስቀድሙ። ይሄኛው እኔ ስረዳው ምንድነው ህይወታችን ላይ 120 ነገሮች አንድ ቀን ውስጥ ሊመጡ ይችላሉ እና የሆነ አክቹዋሊ ከመጽሐፉ በላይ ኢንተርቪው ላይ አክቹዋሊ ስቴጅ ላይ ሲያስተምር የጸሐፊው ስቲቨን ኮርቢ የሆኑ ፕሮፌሽናል ሴትዮ ነበሩ እና ጠሯቸው ስቴጅ ላይ እና ጠርቷቸው ማአት ትናንሽ ኳሶች በቃ ዲፍረንት ሳይዝ የሆኑ ኳሶች እና ሁለት ትላልቅ ጃሮች አስቀመጠ እና ሴትዮዋን ምናላት እነዚህን ኳሶች እዚህ ጃር ውስጥ አስገቢ እና ሁሉንም ኳስ ትንጥዮቹንም ትልቆቹንም አቃክተሽ አስገቢ አለ። ከዛ ትንጥዮቹን ይቀጣ ክላሪፍ ለመብራራት ያ ትንጥዮቹ እንደ አሸዋ በጣም ትንንሽ አሸዋ ጠጣቸው እንደ አሸዋ ናቸው። ትላልቆቹ እጅግ ያካክላል። ትልልቁ በቃ ድንጋይ ነው። ዝም ብሎ ድንጋይ በየመንገዱ የምናገኘን ድንጋይ ግን ተጽፎባቸዋል ድንጋዮቹ። ያ ህይወት ላይ ያሉት ዲፍረንት ላይክ ገንዘብ፣ ሰዓት፣ ቤተሰብ ምናምን ላይክ እንዴት ነው። ስለዚህ እሱን አስገቢው አላት እንትኑ ስጃር ውስጥ ና ሞከረች አንድ ባልድ አስገብ። ከዛ ምንድን ነው ላይክ አሸዋውን አስገብቶ ነው አይሰጣት። አሸዋውን አስገብቶ አንደኛው ላይ ሞልቶታል ሲሰጣት ግማሽ ደርሶ አሸዋው ከዛ ድንጋዩ አልበቃውም ላይክ እንደዚህ ወጣ ብሎ ከላይ ምናምን እንደዚህ እንትን ብሎ ነበር። እሷም በጣም የወደድኳት ግን ሴትዮዋ መጠጣት ጀመረች። አንዱ ድንጋይ ባንድ ይቅጥቅጥሽ ልታስገባው እኮ ነው እዛ አሸዋ ውስጥ እና እንደዛ ለመሞከረች አልቻለችም። ከዚ አይ አይቻልም ምናምን ላይክ እና ይሄ እንትኑ ወደ ሰፋ አድርገው ሊያሳየን የፈለገው ሌላ ባዶ ጃር ሰጣ እና እሱ ውስጥ መጀመሪያ ትላልቁን ነገር አስገቢያለ ከዛ ትላልቁን ድንጋይ ያስገባች ያው ቀጠቀጠችው። እሱንም የሆነ ገፋ ገፋ አድርጋ እየገባች ስትየጣ ከዛ ትላልቁ ከገባ ወዲህ ትናንሹ ስታፈሰው ሞላ በቃ በደንብ አድርጎ በቃው። እና ይሄ ምን ማለት ነው ህይወት ላይ ትላልቅ ቦታ መስጠት ያለብን ትላልቅ ነገሮችን እነሱን ካስቀደምን ሌላው ትናንሽ ነገር ፊት ያደርጋል ነገር አይቀርበልም። ለምሳሌ ቤተሰብ ትልቅ ነገር ይመስሎ ይታየኛል በኛ ህብረተሰብ እናትና አባቶቻችንን ማክበር ለቤተሰቦቻችን እዛም ኃላፊነት መውሰድ ጊዜ መስጠት እንዲህ አይነት ነገሮች ትላልቅ ናቸው። ገንዘብ ማግኘት ትልቅ ነገር ነው ያስፈልገናል ገንዘብ ማግኘት ብዙ ነገራቻችን ወደፊትን ማሰብ ኦፖርቹኒቲ ምናምን ብሎ ነው እንደውም እዛ ድንጋዩ ወደፊትን ማሰብ እሱም አንድ ድንጋዩ ነበር እና ራስን ማሳደግ ምንድነው ጤንነት ብቻ እነዚህ ትላልቅ ላይፍ ላይ አስፈላጊ ናቸው የሚባለው ነገር አስቀምጠው እና ሌላው ነገር ትናንሹ ለምሳሌ የሰው ልደት ሊሆን ይችላል። ሄዶ ከሰው ጋር የሰው ብዙም አትቀራረቡትን ሰው ልደት ፓርቲ ፊት ላያደርግ ይችላል፣ ግን 30 ደቂቃ ራሱ እዛ ብናሳልፍ ትንጧ ድንጋይ አንዱ እሱ ነው። ስማል ቲንግስ ህይወት ላይ ትናንሽ ነገሮች ሆነው ለእኛ ትልቅ ቦታ ላይሆን ይችላሉ፣ ግን ፊት ያደርጋል ትላልቁን ነገር ካስቀደመ እና ይሄኛው ፕሪንሲፕል ሶስተኛው ሀቢት መጀመሪያ መቅደም ያለበት ይቅደም እና እሱ ነው። አንቺ እንዴት አሰብሽ? በጣም ቆንጆ አድርግሽ ነው ኤክስፕሌን ያደረግሽው። እኔ የሚያሰብኩት በዛ መንገድ ነው፣ ተመሳሳይ ነው። ግን በትንንሹ ነገሮች ማየት እንችላለን። እነዛ በጣም ባናፈልቀው አሁን አንዳንድ ጊዜ
ለምሳሌ ማንበብ ራስን ከሚያሳድጉ ነገሮች አንዱ ነው አይደል? ከነዛ ትላልቅ ድንጋዮች አንዱ ራስን ማሳደግ። ስለዚህ እነዚህ ማንበባው መጻፍ ይዛለችና እነዚህ በምን ማንበብበት ሰዓት ነው ብላችሁ ቁጭ ብላችሁ በምታነቡበት ሰዓት እንደምን ስልካችሁ ጣሩ ተደወለ ሰው ይደውላል አይደል? ስልካችሁ የተደወለው ስልክ የሚያስቸኩል ነገር አይደለም ብለን እናስብ። ታውቁታላችሁ የሚያስቸኩል ነገር አለ። ጓደኛችሁ ነች፣ ጓደኛችሁ ነው ምናምን በኋላ ላይ ልታናግሯችሁ ትችላላችሁ። አሁን ፕሮግራም ያደረጋችሁት ለማንበብ ይችን አንድ ሰዓት አላነባለሁ ብላችኋል፣ ግን ስልኩ ስለጠራ በቃ አይኗችሁ አንሱት አንሱት ይላችኋል። የሆነ የችኮላ ነገር ይፈጥርባችኋል ውስጣችሁ። ለምን አሁንና የጮሆ አሁንና መነሳት ያለበት የሚል ነገር ይፈጥርባችኋል። ባላነሳው የሰው ይቀየመኛል፣ ግን እኮ ያ ሰው ምንም ላይዝ ይችላል በኋላ ላይ ትደው እና አሁን እዚህ ጋር ያለውን ትልቁ መቅደም ያለበትን ነገር ግን ምናልባት ለውጡን ወዲያው ለማታዩት ነገር ለውጡን ለምታዩት ሜቢ በኋላ ላይ የሆነ ነገር እዚህ ጋር ግን አሁን ካነሳችሁት አሁን ለውጥ የምታዩት ነገር መጥቶ ይሄኛውን ያስተዋችኋል ማለት ነው። ዋናውን ነገር ያስተዋል ትንት ዋድንጋይ ዋናውን ነገር ዋናው። ለዚህ ግን ቦታ መጀመሪያ ከሰጣችሁ ለዋናው ግን በትንንሹ ቦታ እናጻምር። ሁሌ ካጣንም ደግሞ ቢተው ምንም ችግር የሌላቸው ነገሮች አስቸው። አሁን ስልክ መደወል እሺ ትልቅ ነገር ሊሆን ይችላል፣ ሰው ተቸግሮ ሊሆን ይችላል። ለምሳሌ ስልካችን ላይ የፌስቡክ ኖቲፊኬሽን አለ፣ የኢንስታግራም ኖቲፊኬሽን አለ፣ ቲክቶክ አለ። በቃ ኖቲፊኬሽን በቃ ብልጭ ነው በሰበብ አለ። እሱን ነገር አሁን ገና ሲመጣ ዩቲዩብ ያሰኛል። አንሱት አንሱት በቃ እስኪ ይሄ ነገር ማናለ እንዳለ ሜሴጅ ማ ከሆነ በቃ አስጨምር አስቀምጣችሁም። እና እንደዛ አይነት ነገሮች ሊቆዩ የሚችሉ ናቸው። ቢቀሩም አይጎዱም። ባታዩት ያንን ኖቲፊኬሽን እንትና ፎቶ ለጠፈ፣ ፎቶን እኮ ከነጎዳ ማየት ትችላላችሁ። የት ሄደ ቪዲዮ ከነጎዳ መታየት ይችላል። ይህንን አለማንበባችሁና ወደ ከነጎዳ ማስኬዳችሁ ግን ከራሳችሁ ከህይወታችሁ ላይ የሆነ ነገር እየቀነሳችሁ ነው። እንዳታርጉ ራሳችሁን እያዛችሁ ግን እንትም ለውጡን ወዲያው አታዩትም። ችግሩ ይሄ ነው። የትልልቆቹ ነገር እንትኑ ችግሩ ወዲያው አናየውም ለውጡ። ለዛም ይመስለኛል ቅድሚያ የምንሰጠው ለትንንሾቹ ነገር አስቸኳይ የሆኑት በቃ ሲታዩ በቃ አሁኑ አሁኑ ቀልሽን መውሰድ የሚፈልጉ ነገሮች ላይ ብዙ ቦታ የምንሰጠው። አሁን ላይ ለውጡ እናየዋለን። ልክ እዛ ላይ እርምጃ ስቶች ለውጡ እናየዋለች። እነዚህኞቹ ግን ለውጡን አታያቸው። ለቤተሰብ ጊዜ መስጠት ልጆች ካሏችሁ ቁጭ ብላችሁ ከልጆቻችሁ ጋር በስነስርዓት ማንበብም ከሆነ ፊልም አብራችኋቸው የምታዩ ከሆነ ኳስ አብራችኋቸው የምትጫወቱ ከሆነ እሱ እሱ ነገር ምናልባት አሁን እዚች ጋር ወይ ተጫወተ ደከመው አይነት ነገር ሊመስላችሁ ይችላል። አይደለም፣ ነገ ጠዋት ያ ልጅ ሲያድግ ያች ልጅ ስታድግ ትልቅ ነገር ጥለው የሚያልፈው ግን ምናልባት ወዲያው ለውጡ ላናየው እንችላለን። ስለዚህ እንደዛ ነው እንግዲህ እኔ ደግሞ በጣም አሪፍ እይታ ነው። በዚህ ብንዘጋው እና ወደ ሀቢት ፎር ብንሄድ ማንም አይቀየም። በጣም አሪፍ። እሺ፣ አራተኛው ውጤታማ የሚሆኑ ሰዎች የሚያሳዩት ባህሪ አራተኛው ባህሪ ምንድን ነው? አራተኛው ባህሪ ቲንክ ዊን ዊን ነው የሚለው። ይሄ ማለት የአሸናፊ አስተሳሰብ ነው። ይሄ ባጭሩን ያስረዳቸዋለሁ፣ ከዛ ሚሪያም ሰፋ አድርጋ አንዴ ጠቅላላ ታደርገዋለች። አሸናፊ አስተሳሰብ ማለት ከሰዎች ጋር በሚኖረን አብረን በምንሰራ ጊዜ በምንም አይነት ከኛም በላይ ሊሆን ይችላል ያ ሰው አለቃችን፣ አስተማሪያችን፣ ወይም ከኛ እኩል ወይም እኛ የምንረዳው ሰው ሊሆን ይችላል። ባለን በምንም አይነት ነገር ሁለታችን የምናሸንፍበትን መንገድ ማሰብ እና ከዛ መንቀሳቀስ ነገሮች ላይ እኔ ያንን ሰው ነው በውጭ ገኛለው አሸንፈዋለሁ ሳይሆን እንዴት ነው ያ ሰው እሱም እንዲያሸንፍ እኔ እንዳሸንፍ ቤታችንን ምንፈልገውን ነገር እንድናገኝ በዚህ ሁኔታ ብሎ ማሰብ እና ከዛ መንቀሳቀስ አድርጌ ነው ያየሁት። እንዴት ነው አንቺ ያየሽው? ልክ ነው ሀሳቡ፣ በጣም ትክክል ነው። ቆንጆ አድርጋ ገልጸዋለች። እና ሁልጊዜ እንዴት አድርጎ አለማሰብ ነው ወይ ይሄ ወይ ይሄኛው ብቻ ነው ያለው አማራጭ ብለን አለማሰብ አይደል? ወይ ሙቅ ነው ወይ ቀዝቃዛ ነው ብቻ አይደል? እንደዛ ብሎ አለማሰብ። ለብ ያለ የሚባል ነገር አለ አይደል? መሀል ላይ ያለ ለብ ያለ የሚያስማማል። እሷ ቀዝቃዛ ከመረጠች እኔ ሙቅ ከመረጥኩ ለብ ያለ የሚባል ነገር አለ እዚህ ጋር መሀል ላይ ሊያስማማኝ የሚችል ነገር። ስለዚህ ቀዝቃዛውን ብቻ ከመረጠ እማ ብቻ ነች የምታሸንፈው አይደል? ሙቁ ብቻ ከመረጠ እኔ ብቻ ነው የማሸንፈው። ስለዚህ እሷም እኔም የማሸንፈው የምናሸንፈው መንገድ ምንድን ነው?
ምን አይነት ነገር ነው? ስለዚህ ሁሉ ግዜ ወይ ይሄ ነው ወይ ወይ ቆና ወይ ነጭ ወይ ደካማ ነው ደካማ የሚባሉ አስተሳሰቦችን አስወግደን መሃል ላይ ሁለታችንንም የሚያስማማ የሚችል አጋጣጋ እንድንል የሚያረጋግጥ ነገር ምንድነው የሚለው ነገር ነው። በዚህ ላይ በጣም የደነቀኝ ነገር እዚህ መጽሐፍ ላይ የተናገረው ነገር ምንድነው? መቼም ቢሆን ሁሉ ግዜም ቢሆን ይሄ የማሽነፍ የማሽነፉን አስተሳሰብ ፈልጉ ወይም እሱ ከሌለ ምንም አይነት ስምምነት አትስማሙ እንደውም የሚለው እዛ ድረስ ነው የሚለው። ስለዚህ ሌላው የሚያሸንፍበት ወይ እናንተ የምትሸነፉበት ወይ እናንተ የምታሸንፉበት ሌላው የሚሸንፍበት ነገር ብቻ ከሆነ እሱን አትወሰዱ ይላል። እሱን አትወሰዱ። መውሰድ ያለባችሁ ቢሆን በቃ በተቻላችሁ አቅም አንቺ ማሸንፍሽ እኔ ማሸንፍሽ የሚለውን ነገር ነው። እና በህይወት ላይ ይሄኛው ትንሽ ከበድ ያለ ነገር ነው። ለምን? ቆም ብሎ ማሰብ ብቻ ሳይሆን ቆም ብሎ ከዛም ሰው ጋር ተነጋግሮ መስማማትን የሚጠይቅ። ስለዚህ ያንንም ሰው እሺ ይሄ ነገር አትስማማም ምንድነው ሊያስማማኝ የሚችለው ሲል ይነጋገር የሚለውን ነገር ይጠይቃል ማለት ነው። እሱ እስቲ እንነጋገር የሚለው ነገር ወደሚቀጥለው ባህሪ ይወስደዋል። ለምን? እኔ አንቺን እስቲ እንነጋገር ስልሽ አንቺን ለመረዳት መሞከራለሁ ቢ ማለት ነው። ስለዚህ እሱ የሚቀጥለው አምስተኛው ባህሪ ነው። በጣም ውጤታማ ሰዎች የሚያሳዩት ባህሪ መጀመሪያ ለመረዳት ነው። መጀመሪያ እኛ ሰው እንዲረዳ እኛን ሰው እንዲረዳን ሳይሆን እኛ ያንን ሰው እንድንረዳው እንሞክር። ይሄ በጣም ላይክ በጣም አስፈላጊ ልምድ ነው። ምክንያቱም ላይክ በሚናረገው ንግግር ብዙ ጊዜ ላይክ ከሰዎች ጋር ግጭት ሲፈጠር ግጭቱ አንድ አይነት ነገር ሊሆን ይችላል። ሁለቱም ሰው ደግራ ነው ይያለ ግን ደግሞ አባባላቸው ስለተለያየ ወይም ላይክ ዩ ኖ አቋማቸው ስለተለያየ ላይመስለን ይችላል። ስለዚህ ሁላችንም ብናዳምጥ እና የሌላውን ሰው አቋም ተረድተ ነው ከዛ በኋላ እኛ እንዲረዳን ያን ሰው ብናስረዳው ማዳመጥ ማይወድ ሰው የለም ሁላችንም። ስለዚህ አይ ቲንክ ላይክ ህይወታችንን ማቅለል እንችላለን እና አብረንም ያለናቸውን ሰዎች እንትን አናደርጋቸው እንዲናደዱ ወይም ሀይለኛ ስሜት እንዲሰማቸው አናደርግም። ሶ ለእኔ በጣም ይሄኛው ከዚህ መጽሐፍ ሰዎች ጋር በሚኖረን ግንኙነት ይሄ በጣም ትልቁ አልጌ ነው። አምስተኛው ነው ሌሎችን መረዳት ከዛ በኋላ ለማስረዳት ነው። ሌሎችን ለመረዳት ደግሞ እዚህ ጋር ማጤን ያለብን መጽሐፉ ላይ የተናገረው ነገር እንጂ ሌሎች ለመረዳት ደግሞ ስናዳምጥ መልስ እያዘጋጅን ሳይሆን ለማዳመጥ ብቻ አንድ ላይ ነው ያለነው። ወደ ስድስተኛው ደግሞ እንወስዳቸዋለን። ስለዚህ አንድ ልብ ማለት ያለብን ነገር ለማዳመጥ መጀመሪያ ማዳመጥ፣ ከዛ በኋላ ነው እኛ ራሳችን ለማስረዳት መሞከር ያለብን ማለት ነው። ይሄ ማለት አይ አንክርዬ ምንድን ነው ስህተት አንክር ዛሬ አንክር አስቸግሯል። አንክር ይባላል በነገራችን ላይ ትንሽ ጸባይ ሲገዛ አስተዋወቃቸዋል። አሁን በጣም ደስታ ነው ብለው ይባል ማድረግ አይቻልም። እሺ ቀጥያ እና ሰውን ስናዳምጥ ስለነሱ አሁን በቤተሰብ አንጻር ስናየው አንድ ሰው ከሀያ ዓመት በፊት እንደዚህ ነህ አንተ አውቃሃለሁ እና አንተ የምትለው ነገር ትክክል አይደለም ምናምን እያለን ማዳመጥ ትክክል አይደለም። በቃ ከዜሮ ጀምሮ ነው ሰውን ማዳመጥ፣ ሀሳቡን ለሀሳቡ ሲባል ማዳመጥ። ያንን ሰው ከዚህ ነው የመጣው እንደዚህ ነው ሰው ነው ብለን ሀሳቡን ሳንከፋፍል ማዳመጥ እና ለመረዳት የሰው ምን እያለ ነው ስቃለው ነገር መረዳት እና እሱ በጣም የረዳኝ የሚመስለኝ ሞር በአካባቢ ያለው ሰው ሲናገር ምናምን ነገር ይህ ሰው እንዴት ነው የሚናገረው፣ ከየት ነው የመጣው፣ እንዴት ነው ሀሳቡን እየገለጸ ያለው የሚለውን ነገር ሞር እንድተው አድርጎኛል። ይህን ካለብኩ አሁን ሰውን ስናገር በተቻለኝ መጠን ለሀሳቡ ወይም ዝርዛ ጊዜው ላለው ሀሳቡ ብቻ ለማዳመጥ እየጣርኩኝ ያስተማሪ እሱ ነው። አንቺ እንዴት ነው ይህን ሀሳብ በመረዳት ችግረች? ልክ ነሻው። ይገርማቸዋል ሻይ እየጠጣን እዚህ ትሽቀስቀስ ለሚል አሁን ሻያችን ደረሰ ይሰማቸው ሳን ላውርድና እንመለሳለን።